ይህንን ፕሮግራም አብረውን እየታደሙ ያሉ እንግዶች አሉን። ከእነሱ ጋርም እንዲሁ ቆይታ የምናደርግ ይሆናል። ቆይታው እንዲያደርግልን ቴድሮስ ባጫን ወደ መድረክ ጋብዛለሁ። እንግዶችንም ራሱ ያስተዋውቀናል። በመቅደላ ፕሮሞሽንና ኢንተርቴንመንት ከኢትዮጵያ ብሮድካስት ኮርፖሬሽን ጋር የሚተላለፍላችሁ ይህ ልዩ የጥምቀት የበዓል ዝግጅት ነው። በዚህ የበዓል ዝግጅት ላይ ኢትዮጵያን ከ31 ዓመት በኋላ ለአፍሪካ ዋንጫ ያሳለፉት ሁለት ጀግኖች ተጫዋቾች አጠገቤ ይገኛሉ። እናንተንም አይናለምንም አስራትንም በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። ሁለቱም አሁን በጎንደር ነው የሚገኙት። ስለዚህ አዝናኝ ጥያቄዎችን ከእነሱ ጋር እናደርጋለን። ሁለታችሁም እስቲ ትንሽ አሉ እንጂ ምን ፈራ እንደ አይናለም እንዴት ነው? በተለይ የጥምቀት በዓል ሲከበር ጎንደር ነበርኩ ወይ? አይተሃልስ የጥምቀት በዓልን እና ምን ይመስላል የጥምቀት በዓል አከባበር በጎንደር? በቅድሚያ ለጎንደር ሕዝብ እና ለክርስቲያን እምነት ተከታዮች እንኳን አደረሳችሁ ለማለት ፈልጋለሁ። በማስቀጠል ግን ጥምቀት እዚህ አሳልፌ አላውቅም። የዛን ቀን ጨዋታ ነበርና ወደ ሌላ ቦታ ሄድን። ግን ከዛ በላይ ከጥምቀት በላይ ግን የጎንደር ሕዝብ ያለው ወጣቱም አዛውንቱ ተቀራርበን ነው ያው አንድ ዓመት ያሳለፍ ነውና፣ በዚህ አጋጣሚ ደግሞ ለወጣቱ ያው እኔ አንድ ዓመት ሆነኝ እንኳን አይደለም እዚህ ሀገር ማለት ነው። ቢያንስ ተግባብቼ ሁሉንም አውቃቸዋለሁ። ተግባብተን ነው እየሰራን ያለ ነውና እኔ አሁን የጎንደር ልጅ ነኝ ብዬ ነው የማስበው እንጂ ወደሌላ የማስበው ነገር ነውና አመሰግናለሁ። ተሳስቼ እንደው አላውቅም። ገብርዬ የሚል ቅጥል ስም አለ፣ እውነት ነው? አዎ፣ ገብርዬ የሚል ቅጥል ስም አለ። አሁንም ሲተረክ የነበረው እዛ ሳይ ነበርና የተሰጠኝ ስምም እዛ ሜዳ ላይ ስጫወት ነው ስም የተሰጠኝና ገብርዬ የሚባል እኔ በታሪክ ነው የማውቀው። ተመልሶ ደግሞ ወደ እኔ ስለመጣ ደስ ብሎኛል። ስለዚህ አይናለም ገብርዬ ከሆነ ገብርዬ ደግሞ የቴድሮስ አይን ነው፣ ቀኝ እጅ ነው። ትንሽ ይፎክር አይደል አይናለም? ስለዚህ ያው ይህን ፕሮግራም የምትከታተሉ በመላው ዓለም ነው የሚተላለፈው ፕሮግራሙ በኢትዮጵያ ብሮድካስት ኮርፖሬሽን። አሁን ያለነው ጎንደር ነው። ከፊታችን የሚገኘው ደግሞ ከ31 ዓመት በኋላ የኢትዮጵያ ብሔራዊ ቡድን በጀግንነት ያሳለፈ እንዲሁም ጎንደር መቶ ደግሞ ገብርዬ የሚል ቅጽል ስም የወጣውለት አይናለም አንድ እስቲ ፉከራ ያሳየናል። እኔ ታሪኩ የሰማሁት ገብርዬ የአጼ ቴድሮስ ጠባቂ እንደሆነ እንጂ ሲፎክር ሰምቼ አላውቅም። ይህ አያስኬድም፣ ምክንያቱም በዱር በገደል ከአጼ ቴድሮስ ጋር አብሮ ሲጋደል የነበረ ነው ገብርዬ። ስለዚህ ትንሽ ፉከራ፣ ዝም ብለህ ትንሽ ብቻ ትንሽ አሳየን ማለት እኔ ይቅርታ ያው ብችል ምንም ማለት አይደለም፣ ግን ስለምንም አላውቅም። ይቅርታ አድርጉልኝ ወይ በትግርኛ ላድርገው እንደጀለስ አልችልም። እሺ፣ አመሰግናለሁ። አይናለም አስራት መገርሳ ተወልዶ ያደገው ቄራ አካባቢ ነው። ያው እንዲሁ ከአይናለም እኩል ለኢትዮጵያ ብሔራዊ ቡድን ከፍተኛውን መስዋዕትነት የከፈለ ተጫዋች ነው አስራት መገርሳ። የጎንደር በዓል አከባበር የጥምቀትን በልጅነት ጊዜ የነበረውን አሁን ደግሞ እዚህ ጎንደር መጥተሃል እና ምን ይመስላል? እንደው ለመላው የክርስትና እምነት ተከታዮች እና ለጎንደር እንኳን አደረሳችሁ እላለሁ። ከዛ በመቀጠል የኔና አይናለም አንድ አይነት ነው ማለት ጥምቀትን እዚህ አሳልፈን አናውቅም። በአጋጣሚ ጨዋታ ነበረን። ይህን የዛሬ ዓመት ነው እዚህ የመጣ ነው። ግን ያሳለፍነው ደቡብ አፍሪካ ነበረ። ለቻን ውድድር ነበረን፣ እዛ ነበረ የሄድነው እና የጎንደርን የጥምቀት በዓል አከባበር በታሪክ ነው የማውቀው። ይህን ያለኝ። እሺ፣ ያው ጎንደር ከመጣችሁ ያው የጥምቀትን በዓል አላያችሁም። ትልቅ በዓለም ላይ በጣም ከሚጠበቁ በዓላቶች አንዱ የጥምቀት በዓል ነውና ብዙ ቱሪስቶች ወደ ጎንደር ይመጣሉ። እንደ ጎንደር ከመጣን በዋናነት የሚታየው የፋሲለደስ ቤተ መንግስት ነውና ሶስት ጥያቄ ነው። አንድ ሶስት ትመልሳላችሁ።
በፋሲለደስ ቤተ መንግስት ውስጥ ያው ብዙ ጊዜ ጎብኝታችኋል ብዬ አስባለሁና እስቲ እንደው ሶስቱን ቤተ መንግስቶች እንደው ከነገስታት ከሰሩት ውስጥ እስቲ ሶስቱን እንደው ንገረኝ። ያው ጎንደር መጣሃል፣ ጎንደር ተቀመጣሃል። ስለዚህ አንዳንድ ታሪካዊ ቦታዎችን ትጎበኛላችሁ ብዬ አስባለሁ ከጨዋታ በኋላ። ስለዚህ እንደው ሶስቱን አበለምን መልሰው ይደርስ እንዴ ተቀበልን ካልሆነ ይሄ እስቲ አንተ አንዱ እንኮይ በር ይባላል። እንኮይ በር ፋይናልም አመመለስ አልቻለም። አስራትስ ልሞክር ማለት ብዙም አይደለም ግን አዳም ሰገድ እያሱ አጼ ፋሲል ነው ማለት ነው። አጼ ሲካፋ አጼ በካፋ አጼ ሰውዬ ጭንቅላት ከሰካፋ ለታል በነገራችን ላይ ተመልካቾቻችን ያው አስራት መገርሳ በሴካፋ ያው የኢትዮጵያ ብሔራዊ ቡድን በተደጋጋሚ በሴካፋ ውድድር ያደርጋል። ያው አስራት በኢትዮጵያ ብሔራዊ ቡድን በሴካፋ ባይጮትም በአፍሪካ ዋንጫ ተጫውቷል እና ለዛ ይመስለኛል ሴካፋ ያለው አጼ ያው የመጨረሻ አንዳንድ ጥያቄ ነው የምጠይቃቸው። ያው ብዙ መልስ ስላልመለሱ ከዲጄው ጋር ያው ጎንደር ነው ያለ ነውና ዲጄው አንድ ቆንጆ የጎንደር ሙዚቃ ይጋብዘና ሁለቱ ደግሞ ትንሽ ሁለቱ ያው አረ በተመካከለሽ ጥያቄ መሰረት ነው። በዚህ በስክስታ ደረጃ አይደለም ከኔ የተሻለ ነው ብዬ ነው ማሰው። ባህር ዳርም ብዙ ጊዜ ስለቆየ ብዙ ስክስታ ለምዳልና የኔንም የሱንም እሱ ይልልኝ። አሁን በዲጄው መሰረት አንድ ጥሩ የባህል ሙዚቃ ውዝዋዜ ይሉልንና በማክበር ወደ ቦታችሁ እንመልሳችኋለን። እንግዲህ ያሸነፈ ይለያል። ያው ሜዳውን ፈረሱም እዚህ ነው። በሞራል ተቀበሏቸው ዲጄ።
በየቤታችሁ ሆናችሁ ስትከታተሉን የቆያችሁ ክቡራን ተመልካቾቻችን እጅግ አድርገን እናመሰግናለን። ከጎንደር ከተማ የተላለፈ የነበረውን የጥምቀት ልዩ የመዝናኛ ዝግጅት ስፖንሰር ያደረጉልን ቅዱስ ጊዮርጊስ ቢራ፣ ቢጃ ኢትዮጵያን፣ አፍሮጽዮን ኮንስትራክሽንን፣ ጎንደር ዩኒቨርሲቲን እጅግ አድርገን እናመሰግናለን። እንዲሁም የጎንደር ከተማ አስተዳደር ይህንን ዝግጅት የተሳካ ለማድረግ ላደረገልን እገዛ ሁሉ አሁንም በተመልካቾች